በሰኔ 15 2011 ዓመተ ምህረት በባህር ዳር ተፈጠረ በተባለው መፈንቅለ መንግስትና የባለስልጣኖች ግድያ በሞቱት ወንድሞቻችን ያዘንኩ እና ለቤተሰቦቻቸው መጽናናት እየተመኘው እኔ ለዚህ ግድያ የጦስ ዶሮ ወይም ደግሞ ለሌሎች ወንጀል መሸፈኛ ከተደረኩት ወንድማችሁ አንዱ ነኝ። ዝርዝር ነገሮችን ያሉትን ምናቀርባቸው ሌሎችም ነገ ሌሎች በሰሩት ወንጀል ንጹሃኖች መሰቃየት ስለለለባቸው እኛ እንደ መስዋዕት ነናል ነገ መስዋዕት ልንሆን እንችላለን ግን ሌሎች ትውልዱ በዚህ መማር ስላለበት ነው ምናቀርበው። እንግዲህ እኔ ለዚህ የተጋበዝኩት በኢትዮጵያ ገቢዎችና ጉምሩክ ባለስልጣን ወይም አሁን ገቢዎች ሚኒስተርና ጉምሩክ ኮሚሽን በሚባለው መስሪያ ቤት የሚኒስተር አማካሪ ሆኜ በመሰራበት ወቅት የተለያዩ ብልሹ አሰራሮችን ሳይ አመራሮችን ተችቻለሁ ስራዎች እንዲስተካከሉ ተናግሬያለሁ። ከዛም በደረሰብኝ ግፍ ለሚዲያዎችም ወጥቼ ህዝቡ ማስተካከል ያለበትንና የተለያዩ የግሌንም ቅሬታዎች በማቅረቤ ለዚህ ለርድ ወይም ለጦስ ዶሮነት የተዘጋጀውበት ዋና ምክንያት ነው። ከተናገርኳቸው ውስጥም በባለስልጣኖቹ እንዲስተካከሉ ከተናገርኳቸው ውስጥ እንግዲህ የኢትዮጵያ ህዝብ ይፍረደኝ ይሄ በሽብር አስከስሶ እስከ ሞት ድረስ የሚያስፈርድ ቢከሆነ አንደኛ በታድሷችን አውግዘን የገመገምነው የተጋነነ ሪፖርት የውሸት ሪፖርት የግለሰብን ስብዕና ለመገንባት ሚዲያዎችን እየጠሩ የውሸት ሪፖርት መስጠት ትክክል አይደለም ትናንትና አውግዘነዋል ህዝባችን እየሸወድን የት ልንደርስ ነው ሚል አንድ ሐሳብ አንስቻለሁ። ሁለተኛ በፌደራል ሰራተኞች አዋጅ ቁጥር 1064 2010 አንቀጽ 30 እና 50 መሰረት ሰራተኞች በብሔራቸው በፖለቲካ መለካከታቸውና ሌላን አድሎን መሰረት ባደረገ ሳይሆን መደረግ ያለበት በብቃትና በችሎታ በሜሪት መሆን አለበት የሚል ሁለተኛ ሐሳብ ነው ያነሳሁት። ሶስተኛ በርካታ ቁጥር ያላቸው በፖለቲካ መለካከታቸው ብሎም ጊዜውኛ ነው በሚሉ ባለስልጣናት ቡድን የታቀፉ ወጣቶች የሌላውን ዜጋ የውድድር መብት በተጋፋ መልኩ ቅጥር ሲፈጸም ይሄ ትክክል አይደለም ማስተዋቂያውን እናውጣውና ሁሉም ዜጋ ይሳተፍበት ነው ያልኩት። ሌላ ብሔርን መሰረት ያደረጉ ሰራተኞችን የማባረር ሌሎችን ደግሞ የኛ የሚሏቸውን መተካት ባንዲት ሀገር ሁለት አይነት ዜግነት መኖር ስለለለበት ይሄ ብቃትን ብቻ መሰረት ብናረግ ጥሩ ነው ሚል ሐሳብ ነው ያነሳሁት። ሌላ በህገ መንግስቱ መሰረት ታዳጊ ክልሎችና አናሳ ብሔር ብሔረሰቦች የፌደራል ተቋም እስከሆነ ድረስ ወደ ተቋሙ መቀላቀል አለባቸው በማጆሪቲው ብቻ መያዝ የለበትም ሚል ሌላ ተጨማሪ ሐሳብ ነው ያነሳሁት። ሌላ ሌባውና ኪራይ ሰብሳቢው እየተዋደነ ወደፊት እየመጣ ስለሆነ ኢንቨስትመንታችን ያደናቅፍብናል ወደ ድህነት አረንቋ ይወስደናል ብሎም ይሄ ድህነት ደግሞ ለፖለቲካው ክራይሲስ ዋና መነሻ ስለሆነ ይሄን ምናርምበት አንዱ ተቋም ይሄ ነውና መስተካከል አለበት ማስተካከል አለብን የሚል ሐሳብ ነው ያነሳሁት። ይሄን ተከትሎ ከመስሪያ ቤቱ ጀምሮ የሰራውበት ያንድ ወር ደሞዜን ሁሉ ተከለከልኩ ቀጥሎም ከስራ ታገድኩ ቀጥሎም የተለያዩ የግድያ ሙከራዎች ሁሉ በሌባውና በኪራይ ሰብሳቢው ባለስልጣን በተደራጁ አናርኪስቶች የመግደል ሙከራ ተደረገብኝ። ይህን ለህግ ባመለክትም ከጠቅላይ ሚኒስትር ሴክሬታሪያ ቢሮ እየተደወለ ወንጀለኞቹ እንዳይደረጉ ተደርጓል። ይህ አልበቃቸው ያሉ በቀን 17 10ኛ ወር 2010 ዓመተ ምህረት ከዚህ ግድያ ተፈጸመ በተባለበት ጋር ይሄ ልጅ አብሮ ተያይዞ ገብቶ ትንሽ ካልታሸ ሌሎች
የሱን ፈለግ እየተከተሉ አላሰሩን ይያሉ ብዙ ጥያቄዎች ያነሱብን ስለሆነ ይግባ ተብሎ በገቢዎች ሚኒስተር ማኔጅመንት ነው እኔ በሽብር እንድታሰር የተፈረደብኝ ቀጥሎ ባለው በ18 በበነገታው ማለት ነው ፖሊስ የታጠቀ ፖሊስ ከበበኝ በቁጥጥር ስር ዋልኩ ከዚህ መጥቼ የተመረመርኳቸው ለማንሳት ያክል አንደኛ ያብን አባል ነህ ወይ ሁለተኛ የባላደር አባል ነህ ወይ አዲስ አበባ ለምን ትኖራለህ አዲስ አበባ የማናት ብለህ ታስባለህ አዳነች አበቤና ዘመድ የተፈራን የተቸው ማንን ተማምነህ ነው ያስራት ሚዲያ ለምን ትከታተላለህ በፌስቡክ ከማን ጋር ትጻጻፋለህ ማንን ሼር ታረጋለህ ማንን ላይክ ታረጋለህ አማራ ስንት ልዩ ኃይል አለው ስንት ፋኖ አለ መሪዎቹ እነማን ናቸው አማራ የሚሉ የአዴፓ አመራሮች ማን ናቸው ነው የተጠየቁት እነዚህ ጥያቄዎች በሙሉ እኔን የማይመለከቱ ናቸው ነገር ግን አብሬያው የግፉ ሰለባ እንድደረግ ነው የተደረገልኝ ከዚህ ቀጥሎ በደንብ ማየት የምፈልገው የጊዜ ቀጠሮ በፍርድ ቤት ስመላለስ የነበሩትን አራት ወራቶች ነው እነዚህ ፍርድ ቤት ስንሄድ ከመርመራው ጋር ፍጹም የማይገናኝ እንግዳ የሆነ ድርሰት ይነበብልናል በጣም አሳዛኝ ነው ደርሶባችሁ ብታዩት ባህር ዳር ላይ ሰኔ 15 2011 ዓ.ም ተመረተ በተከሰተው ድርጊት ሽብር ፈጽመዋል ተብሎ በ652 2011 ዓ.ም ተመረተ በወጣው ብዙዎቻችሁ ታውቃላችሁ አፋኙና በታድሶውም በሪፎርሙ መንግስት ያወገዘው አይደገምን ብለን የማልንበት ባለም አቀፋዊ ማህበረሰብ የተወገዝንበት ራሳቸው ጠቅላይ ሚኒስትሩ በተወካዮች ምክር ቤት ፊት ህዝብን ይቅርታ የጠየቁበት ከህገ መንግስቱ ጋር ፈጽሞ ተቃራኒ የሆነ ሰነድ ነው ምለውን የህግ ለማለት ይከብደኛል በነገራችን ለይሄን አዋጅ አይታችሁት ከሆነ ዲቴል ሽብር ፈጸመ የተባልኩት ደግሞ እኔ በግሌ ባቀርብላችሁ ዋና መገለጫው አማራ መደራጀት አለበት ብሏል ዳኛው እስኪ ማስተዋል ሽብር ፈጸመ የምትለው ወይም ከግድያው ጋር የተያያዘ ነገር ምንድነው ኳሊፋይ አድርገህ የምታቀርበው መረጃ ሲለው አማራ መደራጀት አለበት ስላለ ኢህአድጎ ለዚህ ሽብር አብቅቶ ሊሆን ይችላል በዚህ ነው የተጠረጠርኩት ነው ያለ በጣም አሳዛኝ የሆነ እንግዲህ ጉልበትና ስልጣን የያዘው ቡድን ሲገድል የንጹሃንን አንገስ ሲቆርጥ ጡት ሲቆርጥ ሲያፈናቅል ይበረታታል ይህን አጸያፊ ድርጊት ያወገዘ ያልተደራጀ ንጹህ ሰው ደግሞ አሸባሪ ተብሎ ይታሰራል ይሄ ነው የፍትህ ስርዓታችን ይሄ ነው በእኛ የደረሰ ለእንግልታችን መሳሪያው ደግሞ ይህ ሰነድ ነው ቀድም አዋጅ ልለው በጣም ይከብደኛል ያልኳችሁ የጸረ ሽብር አዋጅ 652 2001 ዓ.ም ተመረተ ይወጣው ነው ከዚህ አንቀጾቹን ብናያቸው አንቀጽ 20 ንዑስ አንቀጽ 3 አራት ወር ለምርመራ ጊዜ ይሰጣል ንጹሃኖች ምንም የሚያስጠረጥር መነሻ የሌላቸው ንጹሃኖችን አራት ወር የጊዜ ቀጠሮ እንዲሰጥና እንድንገላታ ይጋብዛል አንቀጽ 21 ፖሊስ የኃይል እርምጃ እንዲወስድ ይፈቅዳል ህገ መንግስቱ አንቀጽ 18 በህግ ጥላ ስር ያሉ ሰዎች ቃል እንኳን ያለ መስጠት መብት እንዳላቸውና ጥበቃ እንደሚደረግላቸው ይገልጻል የሃዋጅ ደግሞ ፖሊስ የኃይል እርምጃ እንዲወስድ ይፈቅዳል ፈጽሞ ህገ መንግስቱን የጣሰ ህግ ነው በአንቀጽ 23 ደግሞ በጣም ሚዘገን ነውና ንጹሃኖች የሪፖርት መረጃ እየቀረበባቸው የሚቀጡበት መረጃው እንዴት እንደተገኘና ምንጩን ሳይገልጽ የተዘጋጀ ሪፖርት እንደ ማስረጃ ያገለግላል ይላል አስቡት ፍርድ ቤት እንኳን ምንጩ መጠየቅ አይችልም መረጃው የት እንደመጣ የሰሚ የጠለፋ የተገኘ መረጃ በማንኛውም መልኩ የተሰጠ የእምነት ቃል በግዴታም ቢሆን ይላል አስቡት እንግዲህ ትናንትና የተደረገው ግፍ ድብደባ ዛሬም እየቀጠለ ያለው በህግ የተደገፈ ነው ያላወቅ ነው እኔም ስካውን አላወቅኩትም ሰለባ እስከመሆን ድረስ ስለዚህ ሌሎች ዜጎች ሰለባ እስከሆኑ ልንጠብቅባቸው አይገባም በእኛ መማር አለባቸው በእኛ ሊድኑ ይገባል አንቀጽ 32
ምስክሮች ማንነታቸው ሳይታወቅ መመስከር ይችላሉ ይላል። ማንነታቸው ሳይታወቅ እኛም ሳናያቸው ሳይከራከሩ ይመስክሩ አይመስክሩ ሳይታወቅ በዚህ ህግ ነው እንግዲህ እኛ በግሌ ምኔ አንድ እና ሁለት አመራር ገመገምክ ተብዬ የተከሰስኩት። ይሄ ህግ ደግሞ እንደምታውቁት ከእድሜ ልክ እስከ ሞት ያስፈርዳል። ከእድሜ ልክ እስከ ሞት ያስፈርዳል። የክሱ አላማ ምን ነበር የሚለውን እኔ በታዘብኩት እኔ ለምን ታሰርኩ ብዬ በመረመርኩት ማስቀመጥ ፈልጋለሁ። አንደኛ ብልሹ አሰራርን የሚታገሉ ኃይሎችን አጥፍቶ ነገም ሌላው እንዳይናገር አድርጎ የግል ጥቅምን ለማጋበስ የተሰለፉ ባለ ስልጣን ሰዎችን ለማጥቃት ተጠቅመውበታል። ይሄን ተፈጸመ የተባለውን ድርጅት። ሁለተኛ ጊዜው የኔ ነው የሚለው ቡድን ይታገላሉ ተብለው የተለዩ ንጹሃኖችን በዚህ አጋጣሚ ማጥፋት፣ ለምሳሌ የአዲስ አበባ ባላደራ ምክር ቤት ያብን አመራርና ባላት በየቀበሌው ብልሹ አሰራሮችን የሚቃወሙ ባለሙያዎችንና ሌሎች የደራ አማራ አስመላሽ ኮሚቴዎችን ያካተተ ስር ነው የታሰረው። ሶስት ከሚፈልጉት ቡድን ውጭ ያለውን ህዝብ በስር ተማሮ አዲስ አበባ ለቆ እንዲሄድ ማድረግና ሌላ ወደ አዲስ አበባ እንዳይመጣ ማሳቀቅ ነው። በዛን ሰዓት አዳዲስ ወደ አዲስ አበባ የሚመጡ የቀን ሰራተኞች ሁሉ ታስረው አብነ ሆይ ተብለው ሲመረመሩ የሀብን አባት ማን ነው ያሉ ልጆች አሉ። አብንን እንኳን በስምም በድርጅትም የማያውቁት። በተከሰተው አሳንዛይ ክስተት ትክክለኛ ምርመራ ተካሂዶ ወንጀለኛው እንዳይጋለጥ በጠላትነት የፈረጁትን አካል እንደ አብርሃም በግ በመስዋዕትነት ማቅረብ ወይም የጦስ ዶሮ ማድረግ ሌላኛው አላማቸው ነው። የአማራን ህዝብ ብሎም የኢትዮጵያን ህዝብ የፍትህ የዲሞክራሲ የእኩልነት የመልማት ጥያቄ የሚያነሱ አካላትን በጥቅም የተሰበሰቡ ባለስልጣናት በቀበሌም ጭምር አመራርን የተቸ የተለየ አስተሳሰብና የፖለቲካ አመለካከት ያለው ንጹሃን ዜጋ አሸባሪ ብሎ በመፈረጅና ሰለባ በማድረግ ይህን አሰተኛ ክስ ሽብርን እየተከላከልን ነው በማለት ያለምን ህዝብ በማሳሳት የተለያዩ ድጋፎችን ለማግኘት እንደተጠቀሙበት እንደሆነ ግልጽ ነው። ስለዚህ ይህንን ሐሰት ባላችሁ ኤምባሲዎችና ዲፕሎማቶችን ተጠቅማችሁ እውነታውን በማረጋገጥ ግፈኞችን ባለመደገፍ ጭቁኖች ጎን እንድትቆሙ በአክብሮት እንጠይቃለን። ሁለት የፍትህ ስርዓታችን ለዜጎች አለይታና ከለላ መሆን ቀርቶ በህዝብ ሀብትና ወንበር ለደለቡ ጉልበታም ባለስልጣኖች ንጹሃኖች የሚመቱበት መሳሪያ ሆኖ ፍጹም እምነት የማይጣልበት ተቋም እንዲሆን እየተደረገ ነው። የፍትህ ተቋም የሌለበት ሀገር ደግሞ የቀን ጨለማ የዋጠው ማለት ነው። ስለዚህ የፍትህ ተቋማቶችን ፍጹም ገለልተኛ እንዲሆኑ ከተጠሪነታቸው ጀምሮ መደረግ ያለበትን ነገር ማሰብ ይጠይቃል። በምርመራው ከኛ በላይ የፍትህ ሰራተኞች እስረኛ ሆነው ከድርጅቱ እንዳልተሳተፍን እያወቁ ተገደው እየተጸጸቱ ሲያስሩን ተመልክተናል። በመሆኑም እነሱን ከፖለቲካ አመራሩ ጫና ነጻ ማውጣት የሁላችንም ኃላፊነት ነው። ሶስተኛ ሐሰተኛ ድራማ እየሰሩ ህዝብን የሚያሳስቱ የሚዋሹ ሚዲያዎችንና ሌሎች የመንግስት ተቋማትን ማስተካከል ይጠይቃል። በአንዳንዶቹ ሚዲያዎች አፍረናል። ያላዩትን ያልተባለውን ነገር ፈጥሮ በማውራት ሰውን ወንጀለኛ ለማድረግ የተሄደበት መንገድ ፍጹም ተቀባይነት የለውም። ነውርም ነው፣ ማፈርም ይገባቸዋል። ቀድሞ በሚዲያ ድራማ መስራት የፍትህ ስርዓቱን ስለሚያዛባው ኃላፊነት በተሞላበት መንገድ መዘገብ እንዳለባችሁ እንዳትዘነጉ። እኛ ላይ በጣም ብዙ ድራማዎች ነው የተሰሩት። በጣም አዝኛለሁ። እኔ ከወጣው በኋላ የተላለፉትን ዜናዎች ሳይ በጣም ነው ያዘንኩት። ያልተገኘው መረጃ ተገንቷል፣ ያልተባለውን ተብሏል የተባሉ ጥሩ ሚዲያዎች በኋላም አመሰግናቸው ያሉ ቢሆንም የኢትዮጵያ ህዝብ በተለይ ወጣቶች እናንተ እርስ በርስ ስትገፋፉ ለአምባገነኑና ኪራይ ሰብሳቢው አመራር ሰርግና ምላሽ ሆኖላቸዋል። ያለ ጠያቂ የቀረችንን አንጡረ ሀብት እየዘረፉ ወጣቶቻችንን የኢኮኖሚ ተጠቃሚ እንዳትሆኑ፣ አስተዋይ እንዳትሆኑ፣ የነገ ተስፋችሁ እንዳትተልሙ በጥላቻና በሆያ ሆዬ እንድትጠመዱ የሚያደርጓችሁን ኃይሎች በጥንቃቄ ለይታችሁ ለአምባገነኖች
ለሌቦች በማያመች መልኩ አንድነታችሁን ጠብቃችሁ በመደራጀት ለፍትህ ለኩልነት ለዲሞክራሲ ለልማት ብልህነት በተሞላበት መልኩ እንድትታገሉ ጥሪያችንን አስተላልፋለን። እንዲሁም አቃፊውና ሰው አክባሪው የኦሮሞ ህዝብ በስምህ የሚምልና የሚገዘት አዲስ ግፈኛና የግል ጥቅሙን የሚያጋብስ ግን ደግሞ የኦሮሞ ባህሪና ግብር የሌለው ኃይል ያቆጠቆጠ ስለሆነ እንደስካሁኑ ግፈኞችን ከመቸውም ጊዜ በላይ ከሌሎች ወንድሞቻችሁ ጋር በመሆን የምትታገሉበት ወቅት መሆኑን በፍጹም መዘንጋት የለባችሁ። አራት ሙራንና የማህበረሰብ አንቂዎች ከጎጥና ከቆስ ጥቅም ወጣታችሁ ከተበደሉ ወገኖች ጎን በመቆም የወደፊቱን የህዝቡን ጣፋንታ በሚወስን መልኩ ቀናው መንገድ እንድታሳዩን ግፈኞችን በማጋለጥና በመገሰጽ ለሀገር ሰላም ብልጽግና ለተሻለ ህይወት ለፍትህና ለዲሞክራሲ ለልማት እንድትሰሩ ጥሪ እናስተላልፋለን። ስድስት የተፎካካሪ ፖለቲካ ፓርቲዎች መጀመሪያ መሰረታዊ የሆኑ ችግሮችን እንደ ጸረ ሽብር አዋጅ ያሉትን ማነቆዎች እንዲያስተካክሉ ትግል ማድረግ ይጠበቅባቸዋል። ካልሆነ ግን አባላት እየመዘገቡ ለግፈኞች ሰለባ ማድረግ ተገቢ ነው ብዬ አላምንም። እንዲሁም ለተበዳይ ህዝብ ጋር ሆኖ ሮሮ ከመሰማትና ከመልቀስ አንድ አንዴም ከበደለኞች ጋር በመተባበር የህዝባችን መከራ ከመራዘም እናንተው ተስማምታችሁ ዘመን ተሻጋሪ አቅጣጫ እንድታሳዩንና ሐሳብ ከሌላችሁ ወይም ደግሞ ወደ ኋላ የሚጎትት ሐሳብ ይዛችሁ ከመትመጡ ደግሞ ከመንገዱ ገለል ብትሉ ለህዝባችሁ ባለውለታ ተሆናላችሁ። የዚህ ሁሉ ምንጭ በዋና የመንግስት ስልጣን ወይም ስቴት ማሽነሪ ያሉ ባለ ስልጣናት ባላስፈላጊ ኔትወርክ የተሳሰሩ ህዝባዊ ያልሆኑ በግላቸው ጥቅም ይመጣል ብለው ላሰቡት ሰው ፍጹም ረህራሄ የሌላቸው ጨካኞች ከህዝብ ማገልገያ ወንበር ላይ ዞር እንዲሉና ቼክ ኤንድ ባላንስ እንዲኖራቸው በህገ መንግስቱ መሰረት አፈጻጸሙ ማስተካከል የሁላችንም ኃላፊነት ነው። በመጨረሻ አሁንም በአዲስ አበባ ማዕከላዊ እስር ቤት የሚገኙ ንጹሃን ቀሪ የህሊና እስረኞች እንዲፈቱ እንጠይቃለን። የትላንቶቹ ግፈኞች የወልቃይትን የማንነት አስመላሽ ኮሚቴ አሸባሪ ይሉ እንደነበር ሁሉ ዛሬ ደግሞ ወገ መንግስታዊ ጥያቄ የጠየቁትን የደራማራ አስመላሽ ኮሚቴዎችን ተረኛ ቡድን ነይ ባዩ ከሰኔ 15ቱ ጉዳይ ጋር ግንኙነት አላችሁ ብሎ ታርጋ በመለጠፍ አሸባሪ ናቸው ብሎ አስሯቸዋል። ከትላንቱ ብንማር መልካም ነው ላለው በየመዋቅሩ የተሰገዘኩ ራስ ወዳድ ኃይሎች ህዝባችን እርስ በርሱ በማጫረስ በህዝባችን ደም የሚረማመዱ ስለሆኑ ህዝቡ ለይቶ በመታገልና ለሚሰጡት እኩይ ስምሪት ባለመተባበር የበኩላችሁን አስተዋጽኦ ማድረግ የሁላችሁ ማላፊነት ነው። እንግዲህ ይሄ ሁሉ ግፍ ሲደርስብን ከጎናችን ለነበሩ ሚዲያዎች ግለሰቦች በጥቂቱ ማመስገን ፈልጋለሁ። በወቅቱ እኛ የሊና ስረኞች በግፈኞች سنታሰር ግፈኞች አማራን አከርካሪውን ሰብረነዋል እንኳንስ ልጆቹን የትገቡ ማናፈናቸው ማናሰራቸው ማንገደላቸው ብሎ ሊጠይቅ ራሱም ተወሳስቦበታል ብለው ሂሳብ ቢሰሩም ይሳይሳካላቸው ቀርቶ ወነታውን ይዘው ለታገሉልን ድርጅቶችና ግለሰቦች ምስጋና ማቅረብ እንፈልጋለን። አንደኛ ያማራ የበኩር ሚዲያ ለሆነው ለአማራ ሳተላይት ሬዲዮ እና ቴሌቪዥን ድርጅት አስራት፣ ሁለተኛ ለኢትዮጵስ ጋዜጣ፣ ሶስተኛ ለአማራ ዲያስፖራ አባላት፣ አራተኛ ለኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ፣ አምስት ለኢትዮጵያ ሳተላይት ቴሌቪዥን ኢሳት፣ ስድስት ለኢትዮ 360 ሚዲያ፣ ሰባት ለቃና ቴሌቪዥን፣ ስምንት ለአማራ ህዝብ በተለይ ለወጣቶችና ተማሪዎች ማህበር፣ 9 እንደ አንድ ተቋም ለህሊና እስረኞች ለታገለው እኛ እንጂኔ የማያውቀው ለሌሎች ብርሃን ለመሆን ሁሌም ራሱ እንደ ሻማ የሚያቀልጥ ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ፣
አስር ጊዜ ወቅት ገንዘብ ማንኛውም ነገር ካላማው የማያስተው ጠንካራ ወንድማችን የህዝብ አለኝታው ጋዜጠኛና የሰባዊ መብት ተሟጋች የታቸው ሽፈራው 11 ፀሐዩ ዝናቡ የፖሊስ ግፊቱና ፍጥጫው የማይደክመውና የማይሰለቸው ጋዜጠኛ በላይ ማናዬ 12 ከታገትነበት ለመውጣት ከፍተኛ አስተዋጽኦ ያደረጉልን ለሌሎች አካላትም ምሳሌ የሚሆኑ የህግ ጠበቃዎቻችን ያው ስማቸው ለመጥቀስ በርከት ስለሚሉ 13 በድርጅት ውስጥ በተፈጸመው አስደንጋጭ ድርጊት ጓዶቻቸውና ወንድሞቻቸውን አጥተው ተደናግጠው ችግሩን ለመፍታት ጊዜ ቢወስዱም ሲረጋጉ በአዲስ አበባ በግፍ የታሰሩት የአማራ ልጆች ምክንያታቸው ምንድነው ብለው በማጣራት ግፈኞች ከፍትህ ስርዓቱ እጃቸውን እንዲያነሱና በህግና ህግ ብቻ ጉዳያችን እንዲታይ ለታገሉ የትግል ጓዶቼ ለአዴፓ አመራሮችና አባላት ይሄ ግሌ ነው በሙሉ እንዲሁም በቅርቡ የሰባዊ መብት ኮሚሽን ሆነው የተሾሙት ለዶክተር ዳንኤል በቀለና ለሌሎች ስማቸውን ያልጠቀስናችሁ ወይም እኔ ያልጠቀስኩት የላቀ ምስጋና ይድረሳችሁ አመሰግናለሁ አጋጣሚው ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል Subscribe Comment Share በማድረግ ቤተሰቡን እናመሰግናለን።